ጎጃምን የማገናኘት ስራም በተወሰነ መዋቅር ነበረኝ። ነ በአጋጣሚ አንድ ጊዜ በትርታሬ በሆነ ነገር ታስሬ ተፈታሁ። ከአንድ ሁለት ወር ታስር በኋላ ከዛ ትንሽ እንደቆየ ማጋለጥ አንዳንድ ሰዎች ማጋለጥ የምሩበት ሁኔታ ስላለ ይህን አድራሻ ኮድ ነው የሚሰጣል አንደኛው ልጅ። እኔ ሊይዙኝ ሲሞክሩ ነው ያመለጥኩት። አጋጣሚ ነው ማለት ይቻላል። እንዲሁ ለታሪክ ያህል ማታ ቤት ስልክ ይደወላል ከስፔሻሎቹ። ስፔሻሉን አውቀዋለሁ። የኔ ስም አይደለም አልኩት። ይሄ ጠራህ የኔ ስም አይደለም አለ። ሌላ ስም ማለት ነው። የኮድ ስሜን እንጂ ጠሪ ሊይዙኝ ሲሞክሩ እንግዲህ ሁለቴ ሲደውል አንተ አናርኪስት ነህ መሰለኝ ብዬ መልሼ ኢህአፓ ሀራስ እንደሚያደርገኝ ወይ ኢህአፓ እኔን እንትን እንደሚያደርግ አድርጌ ስናገር ጌታ ይቅርታ ብሎ ስልኩን ዘጋ። ጠዋት በጠዋት በመዋቅር ደረሰኝ እንደተበላሁ እንደታወቅኩ። ቀን መዋል ትችላለህ ተብዬ የሆነ ቀበሌ ስብሰባ ነበር። እዛ ስሰብስብ ያው እንግዲህ ያኔ እንዳንያዝ ራሳችን ለማጥፋት ሳይናድ ምንለው አለ በሁለት ቴትራ ሳይክሊን ቀፎ ውስጥ መርዝ ጨምረን ነው ይዘን የምንሄደው። አንዳንዴ እዚህ እናስቀምጠዋለን ኮሌታችን ውስጥ፣ ምክንያቱም ብንያዝም በጥርሳችን አወጥተን ለመዋጥ፣ አለዛ ደግሞ በእጃችን ይዘን ድንገት ሲደርስብህ ትውጣለህ። ታዲያ ደርጋ ገብቶ ሞት አለ። ሁለት ሞት መሞት አያስፈልግም። እና በኋላ አንድ ሰው መጥቶ ምልክት ሰጠ። ያ ምልክት ሰጠው ብዙ ተሰቃየ፣ ተገረፈ። እኔ ወጣሁ። እንደዚህ አድርጌ ወደ በረሃ ገባሁ ማለት ነው። እንግዲህ በኢህአፓ ጊዜ በአንድ በኩል እኔ በራሴ ሳየው አብዮቱ ሲቀጣጠል እንደገለጽኩት የተደራጀ ኃይል ባለመኖሩ እና ኢህአፓ ተደራጅቶ መምጣት የሌሎቹም ድርጊቶች ቢኖሩም ሌሎቹ ከደርግ ጋር የወገኑም ስለነበሩ እንደ መኢሶን የመሳሰሉት ጸረ ደርግ ከሆኑ ድርጊቶች ጠንከር ብሎ የሚታየው ኢህአፓ ነው። ያን ጊዜ ኢህአፓ ያኔ በህብረ ብሔር ደረጃ ነው ያለው። ብዙ ብሔር ብሔረሰቦች ተቀላቅለውበት የሚታገሉት ድርጅት ነው ያኔ የነበረው እና ኢህአፓን ደግፎ ከኢህአፓ ጎን በስፋት ያልተሳተፈ የህብረተሰብ ክፍል የለም። ከወጣትም ብንወስድ ከ13-15 ዓመት ያሉ ወጣቶች ታዳጊ ወጣት በሚል ወይም ደግሞ በእንግሊዝኛ ፓዮነር ይባላሉ። ልክ የቬትናም አደረጃጀት ነው። የራሳቸው ተልእኮ ይዘው ይሄዳሉ። ትንንሾች ናቸው፣ ግን መልእክት ያስተላልፋሉ በየቦታው። ከዛ በላይ ያለው ወጣት ደግሞ በተለያየ ወደ አርሚ የሚገባ አለ፣ ወደ አርሚ የሚሄድ አለ። በከተማ ውስጥ ደግሞ በተለያየ መንገድ የሚሳተፍ ወጣት አለ። ሴቶች በሴቶች አደረጃጀት አላቸው። ነጋዴ በነጋዴ አደረጃጀት አለው። ወታደር በወታደር አደረጃጀት አለው። መምህር በመምህርነት አለው። ሚሊተሪ ውስጥ የራሱ የሚሊተሪ አደረጃጀት አለው። በጣም በርካታ አደረጃጀት ያለው ነው። በዚህ ውስጥ ሁሉ ወጣት አለ። እና አንድ ነገር እንኳን ለማድረግ ሲፈልግ አንዴ ከላይ በዛ መልእክት ካስተላለፈ በሁሉም ረሰብ ክፍል በአንድ የሚደርስበት ሁኔታ ነበር የነበረው። በጥቅሉ የቬትናም አደረጃጀት የነበረ ነው የሚመስለኝ። የቬትናሞች አደረጃጀት እንደዛ አይነት ነገር፣ ሁሉም ተልእኮ አለው ማለት ነው። ወጣቱ ያው ተማሪም እያለ የሚያነሳቸው መፈክሮች መሬት ላራሹ ነው፣ ህዝባዊ መንግስት ይመስረት ነው፣ ዲሞክራሲያዊ መብት ይከበር ነው። እነኚህ መሰረታዊ ጥያቄዎች ናቸው። እና በእነዚህ ዙሪያ ኢህአፓ እነኚህን የሚያሳካ አድርገው ሲቆጥር ስለነበር ሁሉን ህይወቱን ነበር የሚሰጠው። በጣም ትዝ ይለኛል ጎንደር ላይ በጀግንነት በአደባባይ የመፈክር እያሰሙ ያለፉ ወጣቶች በጣም በርካታ ናቸው። እና የወጣቱ ራዕይ ያኔ የሚታየው ሌላ ነው ማለት እነኚህን የሚታገልላቸውን አላማዎች እውን ይሆናሉ የሚል ትልቅ ተስፋ ይዞ የሚሄድበት ሁኔታ ነበር የነበረው።
ኢያፓም ለዚያ ያበቃኛል ብሎ ፍጹም እምነት። እኔ እንጃ ያኔ ሂድና እዚህ ጋር ፊት ለፊት በቀን በቀን እንዲያርገና ቢባል ይሄዳል ወጣት እንደሚሞት እያወቀ ማለት። እኔ እንደዚህ አይነት ለመሞት ዝግጁ የሆነ ሶሳይቲ አላይ። በኋላ ያው በትግሉ ትክክለኛ ዓላማ ሲመጣም ያየነው አይነት ነው። ያኔ ግን በትክክል እንዳሁኑ እንኳን እንደዚያ እንዳሁኑ ኋላ እንደ ብአዴን እንደ ኢህአዴግ ተገቢው ስልጠና ተገቢው የካድሬ ትምህርት ሳይኖር ብዙ ስራ ሳይሰራ የተነቃነቀ ወጣት ነበረ ያኔ። ምክንያቱም የኃይለ ሥላሴ ስርዓት የሚያደርገውን ያያል፣ የፊደል ስርዓት የነበረበት ሁኔታ ያያል፣ ከዛ የሚደረግ ሁኔታ ያያል። ስለዚህ ከዚህ የመላቀቅ ስለሆነ በሙሉ ልቡና ተስፋ ነበረ የሚንቀሳቀሰውና ራዩ ትልቅ ነው። ይሄ ራይ ግን ያው በኢህአፓ የተሳሳተ አመራርና መስመር ወደ ተባለው አቅጣጫ መሄድ አልቻለም። ኢህአፓም ወደ መፍረስ የበቃበት ሁኔታ ነው የመጣው። አቶ አዲሱ፣ በኢህአፓ ውስጥ የነበሩ ወጣቶች አንግበውት የነበረ ዓላማ ምንድን ነበረ? ያ የታገሉለት ዓላማ ደግሞ ከዳር ሳይደርስ ሲቀር እርስዎ በግሎ ምን ተሰማ? ውስጥ ድርጅቱ ውስጥ የተፈጠረው ነገርስ ምን ይመስል ነበር? ሁለት ነገር ነው እንግዲህ። የጥያቄዎቹ መጀመሪያ ላይ ተነስተው እንድንታገል የሆንባቸው ጥያቄዎች ትክክለኛ ናቸው። መሬት ላራሹ ትክክለኛ ጥያቄ ነው። ህዝባዊ መንግስት የሚለው በአጠቃላይ ሲታይ ትክክለኛ ነው። የዲሞክራሲ መብት ጥያቄዎች ትክክለኛ ናቸው ጥያቄዎቹ። እነዚህ ጥያቄዎች አልተመለሱ፣ ዞሮ ዞሮ ደርግም አልመለሳቸውም። ኢህአፓ ጋር ያለው ችግር ምን? አንደኛው ድብቅ ድርጅት ነው። አመራሩ ለአባሉ ግልጽ ድርጅት አይደለም፣ ድርጅት ግልጽ አመራር አይደለም። ለምሳሌ በፕሮግራሙ ላይ የተራዘመ ህዝባዊ ትጥቅ ትግል ነው የሚለው በትግል ስልቱ፣ በተግባር ግን የከተማ ትጥቅ ትግል ነው የሚያካሄደው። ስለዚህ በአቋራጭ ስልጣን የመያዝ አስተሳሰብ ነው የነበረው። ሁለተኛ መሬት ጥያቄም ላይ የተለያዩ ጥያቄዎች እንደሚነሱ ይነገራል። በጎን ግን በግልጽ ይሄ ነው የሚባል ነገር የምታየው ነገር የለም። ታጋዩ ግን ትክክለኛውን ጥያቄ በውስጡ ይዞ ነው የሚሄደው። ያኔ ህቡ እንቅስቃሴ ስለሆነ እኔ እናንተ ሳንተዋወቅ አንድ ሚሽን እንፈጽማለን። እኔና እሱ በተለያየ መንገድ አንድ ሚሽን ተሰጥቶል እንሰራለን። ግን እኔም እንደሆንኩ አያውቅም፣ እኔም እሱም እንደሆነ አላውቅም። እና ድብብቆሽ ያለ ማለት ህቡነቱ በጣም እንትን ያደረገ ነው። የግልጽ ውይይት የለም። ሁለተኛ የውስጠ ዲሞክራሲ አንድ ድርጅት ህልውናውም አላማውን ማሳካት የሚችለው በመጀመሪያ ደረጃ በውስጡ ዲሞክራሲያዊ አሰራር ሲኖረው ነው፣ ግልጽነት ሲኖረው ነው፣ በውስጡ የመታገያ መድረክ ሲኖረው ነው። ይህን እያጠበበን የመጣ ያባ እነኚህ ጥያቄዎች በትክክለኛ መንገድ እየተመለሱ እንዳልሆነ፣ የትግል ስልቱ ላይ ችግር እንዳለበት ጥያቄዎች ሲነሱ፣ ዲሞክራሲያዊ አሰራሮቹ በጣም ጥያቄ የሚያነሳ ሁሉ እየተፈረጀ የሚመጣ የሚታሰርበት ሁኔታ እየተፈጠረ የሚሄድበት ድርጅት እየሆነ ነው የመጣው። ስለዚህ ይሄ ድርጅት እኛ ፊት እንዳሰብ ነው እውነትም የህዝቡን ጥያቄ ዳር ያደርሳል ብለን እንዳልኩት ብዙ ብዙ ወጣቶች ብዙ ምሁሮች ህይወታቸውን የሰጡበት ድርጅት መሆኑን እየተወ በሄደበት ሁኔታ ዞሮ ዞሮ አላማው ትክክል ነው። አሁንም ይዘን የተነሳ ነው። ነገር ግን መሪ ድርጅቱ ባሰብነው ደረጃ የሚመራ ድርጅት ሆኖ አላገኘ ነው። ይሄ ጥያቄ በተነሳ ጊዜም ፓርቲው ማድረግ የነበረበት ትልቁ ጥያቄውን ወደ አባላት ዘርግቶ አወያይቶ መስተካከል የሚገባቸው የመስመር ጥያቄዎች ተስተካክለው ታግሎ የሚወጣ ቢሆን ኖሮ ጠንክሮ መቀጠል የሚችል ድርጅት ነበር። በእርግጥ እንደዛም ሆኖ ባይፈርስ ኖሮ እና ደግሞ በያዘው አቋም ቢቀጥል ኖሮ ከደርግ የባሰም ይሆን ነበር፣ ከደርግ የባሰም ይሆን ነበር። ምክንያቱም የብሔር ጥያቄ ላይ የነበረው አመለካከት የተዛባ ስለሆነ
በአንዳንድ ጥያቄዎች ላይ ከፊውዳሎቹ መደራደር የጀመረበት ሁኔታ የነበረበት ሁኔታ ስለነበረ ይሄ በአንድ በኩል በኢህአፓ ላይ ተስፋ የማስቆረጥ ነገር አስከትሏል። እንዳልኩት የመስመር ጥያቄ ነው፣ የዲሞክራሲ ጥያቄ ነው። በፓርቲ ውስጥ የተነሳው እነኚህ በትክክል መመለስ ያልቻለ ድርጅት ነው። እንደተባለው ይሄ ግዙፍ ድርጅት ብዙ ሲያነቃንቅ የነበረ ድርጅት ከስተቱ ተምሮ ወደ ትክክለኛ መስመር ባለመግባቱ መፍረስ ሲመጣ ምን ሊሆን እንደሚችል መገመት ይቻላል። የነበረው ታጋይ አብዛኛው ማለት ይቻላል ደርግም ያን እየጠነከረ መጥቷል። ነገር ግን ህዝባዊ አላማዎቹ እንደተጠበቁ ናቸው። አሁን ያም ሆኖ አብዛኛው ተስፋ የመቁረጥ ያለፈ የታገለበትን ነገር የመርገም እና በጣም እልህ ፖለቲካና ኮረንቲ በሩቁ ያለበት ሁኔታ ተፈጠረ። በከተማ ያለውንም ደርግ ጨፍጭፎ ጨርሶታል። በትጥቅ ትግል የወጣውም ያው ያሰበው ነገር አልተሳካለትም። ስለዚህ ድርጅቱ እየፈረሰ መሄድ የጀመረው እና ነገር ግን አንድ እውነታ ደግሞ አለ። በአንድ ገጹ እነኚህ ሁለት ነገሮች የመመዘን ጉዳይ ነው። ህዝቡ አሁንም ጭቆና ውስጥ ያለ ህብረተሰብ ነው። ህዝቡ አሁንም ነጻነት ይፈልጋል። ጥያቄዎቹ አልተመለሱለትም። በኃይል ነው እየተያዘ ያለው። የአፓ የፈራረሰም ደርግ ያው የባሰ ጠናክሮ የመምጣት እንጂ የህዝቡን ጥያቄዎች በውል የሚመልስ መንግስት የመሆን ጥያቄ አይደለም። የበለጠ እንዳውም ወደ ባሰ አዘቅት የሚያስገባ መንግስት መሆኑን ነው እያመለከተ የመጣ። እኔ ሁለቱን ነገሮች የመመዘን ጉዳይ ነው። ለምን ታገልኩ፣ ምን ነበር አላማዬ የሚለውን ነገር መመዘን ነው ማለት ነው። ኢህአፓ ፓርቲና አርሚ አለው። እኔ የፓርቲ ዊንግ ነኝ፣ የፓርቲ መዋቅር ውስጥ ነው ያለሁት። የካድሬ መዋቅር እንለዋለን ያኔ ህዝብን የሚያደራጅ የሚያስተምር የመሳሰለ ማለት ነው። የሰራዊት ደግሞ አለ እና በሰራዊት ውስጥ መወር በጣም የተደራጀው እሱ ነው። ሁሌም የተደራጀ ኃይል ውስጥ ነው የሆነ ነገር የሚወጣው። በጣም ያልተደራጀን ያልተሰባሰበ ኃይል ውስጥ ብዙ ጊዜ ሀሳቦች እንትን ለማለት ጊዜ ይወስዳሉ። በሰራዊት ውስጥ እንቅስቃሴ ይጀምራል። የበለሳ ዲሞክራሲያዊ ንቅናቄ ማለት የዲሞክራሲያዊ ንቅናቄ ኮር አክቲቪስቶች ይመሰረታሉ። እነኚህ ንቅናቄውን የመምራት ስራ ይጀምራሉ። ይህን ሲጀምሩ ያኔ እኔ አመራሮች ካድሬ ከኔ በላይ አሉ የሚመሩኝ። በእነሱ አማካይነት ነው ኢንፎርሜሽን የማገኘው። ኋላ ነው ያወቅኩት አርሚ ውስጥ እንቅስቃሴ እንዳለ ሰማን። ከዛ የእንቅስቃሴ ባህሪውን ማጥናት ጀመርን፣ እኛም በካድሬ በኩል ማለት ነው። መጨረሻ ላይ ያው የንቅናቄውን ተቀላቅለን ስንወጣ ተቀላቅለን የወጣ ነው ከበለሳ ማለት ነው። ያኔ ግን ሲፈርስ በጣም የሚሰማኝ ነገር በጣም ማስታውሰው፣ አንድ በስምንት ጥይት የተመቶ የነበረ ከተማ ከሆስፒታል ወጥቶ በረሃ ገብቶ ታግሎ ተመልሶ ሊገባ ሲል የለመንኩት ትዝ ይለኛል። በስምንት ጥይት ደብዶ አምልጠህ መጥተህ እዛ መግባት ሪሊ ወደ ሞት መሄድ ነበር አድርጌ የሚቆጥረው እና ብዙዎቹ እንለምናለን። የነበረውን ሀሳብ ምቹ ሁኔታ ካለ ወደፊት እንታገላለን ተሰባስበን የሚል ሀሳብ ነበረን እና ዲሲፕሊኑ በጣም ጠፋ። ያ በጣም ጠንካራ ዲሲፕሊን የነበረው አባል መራር ተስፋ በመቁረጥ ብዙ ነገር ውስጥ ገባ። ያን ስታይ በጣም ይሰማሃል። ነገር ግን አትፈርድም። ያ የነበረው ሁኔታ ያ ሁሉ ብዙ የተከፈለበትና ብዙ ጀግኖች ያለፉበት ሁኔታ እንደዛ ብትንትን በሚልበት ጊዜ ተስፋ በቆረጡም ልትፈርድ አትችልም።
ግዙፍ ድርጅት ነው፣ ትልቅ ድርጅት ነው። ፍርስርሱ በሚወጣበት ጊዜ ሰው ለመወሰን በጣም እንደሚቸገር መገመት አለበት። የራሱ ውሳኔ ነው፣ ያን ጊዜ የራሱ ውሳኔ ነው አብዛኛው እና ከምትተዋወቀው ጋር የመወሰን ነው። ኋላ ደግሞ ንቅናቄው ጋራ ሆነህ ደግሞ ማየት እና በግሩፕ የመወሰን ውሳኔ ነው የሆነው እና ያኔ ትዝ ይለኛል። በአንድ በኩል ተስፋ ያስቆርጣል፣ በሌላ በኩል ደግሞ መፍረሱ እንደታወቀና ማፈግፈጋችን እንደታወቀ ደግሞ ገንዘብ የለም፣ ገንዘብ ማሰባሰብ አለብን። እኔ ካድሬ ነበርኩ በየቦታው የጠበቅነው ጠመንጃ አለ፣ መድኃኒት አለ፣ ምን አለ፣ እሱን አውጥተን ሸጠን ገንዘብ አግኝተን ወደፊት የምንቋቋም ከሆነ በሚል አችን ሻሽጠን ደግሞ ገንዘብ መሰብሰብ ደግሞ ጀመርን። እንዲህ እያለን የቆየ ነው እና ግማሹን ጠመንጃ ሰጥተን ሂድ ምህረት ካረገልህ ብለን ተስፋ የሚቆርጠውም በሽተኞች አሉ፣ ልብ ድካም ያላቸው አሉ። እነኚህን ቢያንስ እንዳይገላቸው ወደ ቤተሰቦቻቸው እንዲቀላቀሉ ለማድረግ እንደ ቤተሰብ ነው የምትሸኘው። የጣለ ቢሄድም በክፉ አታየው። ተላቅሰ ተሳስመ በል እንግዲህ በቃ ተባብለ ትሄዳለ እና ያ መንፈስ በጣም በጣም ከአእምሮ የሚጠፋ አይደል። ያው መጨረሻ ላይ በይፋ ከበለሳ ወደ ትግራይ ስንሄድ በይፋን የተገለጸው ዴሞክራሲያዊ ንቅናቄው ወደፊት በትግሉ አመቺ በሆነበት ቦታ ሁሉ ለመታገል ዝግጁ ነው፣ ጆይንም የምትቀላቀሉ ተቀላቀሉ ተብሎ ዲክሌርድ ሆኖ በኢህአፓ አመራሮች ታሰሩ ነበሩ። እነሱም ተፈተው ወደ ኢህአፓ እንዲሄዱ ተደርጎ የተለያየ ነው። ከአቶ አዲሱ ጋር ያደረግነው ቆይታ በዚህ አልተቋጨም። ኢህአዴግን ከመሰረቱበት ጀምሮ አዲስቷን ኢትዮጵያን ለመገንባት እስከተደረገው ርብርብ የነበረውን ውጣ ውረድና ቀሪ ህይወታቸውን በሚቀጥለው ዝግጅታችን ይዘን እንቀርባለን። የዛሬውን በዚሁ አበቃን። Ya te